እሺ የቼሪ ወይስ የኢትዮጵያ ዘመን የትኛው ነሽ? አው ካም የኢትዮጵያ ዘመን ማለት ነው። አባባ ተስፋዬ የቼሪ ማለት ነው። አው እሳ በጣም ደስ ይላል። በዛው እድሜሽ እድሜ ናቸው ድምጻዊት እስከዳር በሪሁን እባላለሁ። ዋይ ሱዋ ሰዎች ከማን አርቲስት ጋር አመሳስለው ሻውቃሉ? የሆኑ የተወሰኑ ሰዎች ከአርቲስት ማስተዋል ወንደሰን ባልሳሳት ልክ ነኝ? አው ብዙ ጊዜ እንግዲህ ብለውኛል። I'm not sure Nick. But I'm going to change it. የሆነ የፊታችን ቅርጽ ይመስለኛል። አዎ ግን ኮንጂኒች ሳውነት ለምናገር አይ አንተውቅ አሶውቅ ደስ ይለኛል። ስለው ሙዚቃ መስራቴ እንዳሰብኩት አላሳወቀኝም ብለሽ ታስቢያለሽ? ቆንጆ ጥያቄ ነው። ያው እኔ ከዚህ በፊት ሙዚቃዎችን በአብዛኛው የምጫወተው ስሎ የሆኑ ሙዚቃዎችን ነው። ለምን ያ የኔ ስታይል ነው ብዬ ስለማስብና ለመጫወት በጣም ስለሚመቸኝ ማለት ነው። እና ማሳወቁ ላይ እኔ ብዙም ትኩረት አላረኩበትም ነበር እውነቱን ለመናገር። ገና ለመጀመሪያ ጊዜ እሱ ባለው ሙዚቃውን ሲያሰማኝ ዜማና ግጥሙ በጣም ነበር የወደድኩት ገና ሰምቼው ማለት ነው። እና ያኔ ደግሞ ምናምን አለው ምትሰራውን ስራ መጀመሪያ ራስ የምትወደው ከሆነ ሰው ይወደዋል በያስባለውኝና በሰዓቱ ሙዚቃው ተመቸ። በቃ ምንም ለሁለተኛ ጊዜ አላሰብኩበትም ነበር። ስለወጣውቱም ደግሞ ምንም የሚጸጽተኝ ነገር የለም። ሰው ለኔ ደስተኛ ነኝ ማለት ነው። ያ ፈጣጥንኩት ግን ብቻዬን ስለሆንኩኝ ይከባል። አሁን ፍቅር ቢዝሽና ሙዚቃ መጋበዝ ብትፈልጊ የማንን ትጋብዣለሽ? ከዚህ በፊት ጋብዣ አላቀም። ምናልባት ግን ሳስበው ያስቴር ሙዚቃ ባብዛኛው ያው ፍቅር ሙዚቃ ስለሆነ ከሷ ውስጥ አንዱን ይመስለኛል። እሺ ሰሞነ ያነሳው የማጫውታችሁ ሚለውን ማለት ነው ጀስት ለማስተዋወስ ያክል። እሺ ጥያቄ፣ ከአበጋዝ ጋር ሙዚቃ መስራት ምን ይመስላል? ዋው በጣም ደስ ይላል እውነት ለመናገር። ምንም ጥያቄ የለውም። እርግጠኛ ነኝ ከአበጋዝ ጋር ለመስራት በጣም ብዙ ሙዚቀኛ ከኔ ጀምሮ በጣም በፊት ዊሽ ማረገው ነገር ነውና በጣም ጥሩ ሰው ነው። በዚህ አጋጣሚ በጣም አመሰግናለሁ ማለት ፈልጋለሁ። ያው እንደ እግዚአብሔር ፍቃድ ብዙ ስራዎችን እንሰራለን ብያስባለሁ። እሺ በጣም ከወደድኩለት ባህሪ አንዱ ማንኛውንም ሰው በኩል አይን ነው የሚያየው። ጀማሪን ብትል በጣም አንጋፋ አርቲስቶችንም ብትል በኩል አይን ነው የሚያየውና እሱን በጣም አድንቄለታለሁ። እግዚአብሔር አክብርክ ማለት ፈልጋለሁ። እና እሺ የቼሪ ወይስ የኢትዮጵያ ዘመን የትኛው ነሽ? አው ካም የኢትዮጵያ ዘመን ማለት ነው። አባባ ተስፋዬ የቼሪ ማለት ነው። አው እሳ በጣም ደስ ይላል። በዛው እድሜሽ
እድሜ 26 ምንም ውሸት የለው 26 26 ላይ ነኝ ሽምክጥላው ከማስተውሳቸው አዝናኝ ወይም አስቂኝ ገጥ አጋጣሚዎች አጫውቲኝ ነው አጫውተን አጫውቺ እሺ ያው በሙዚቃ ላይፍ ውስጥ በጣም ብዙ ነገር ያጋጥማል ግን ሁሌ ሳስበው ተዝ የሚለኝ የሆነ አስቂኝ ላይሆን ይችላል እንጃ አላቅም ለእናንተ ግን የሆነ ጊዜ ጎንደር በመሰራበት ሰዓት ክለብ ሰራ ነበር እዛና ጎንደር ኦፍ ኮርስ ብዙ ሰዎች ግን አያውቁም እንደዛ እንደሆንኩኝ ተወልጄ ያደኩት እዛ ጎንደር ነው እና እዛ ክለብ በመሰራበት ሰዓት ከእህቴ ጋር ነበር መሰራው እሷም ዘፋኝ ነች በዚህ አጋጣሚ በጣም ወድሻለሁ እቴ እና ከሷ ጋር እየሰራን በነበረበት ሰዓት የሆነ ከስተመር መጣ ማለት ነው እና ክለብ ላይ በጣም አስቸጋሪ ነው በጣም ያለው ቻሌንጅ በተለይ ለሴት ልጅ ይከብዳል ከዛ መጣና አየን እኔና እህቴ አስጠራና ሲታይ በጣም ያስፈራል ሰውየው ሰውነቱ ምናምን ኑ ሲል ካንዳንድ ሄድን ማለት ነው ወደሱና መሃል ላይ ሆኖ እንደዚህ አቀፈን ሁለታችን ከዛ በጣም ሙዚቃ ስለነበረ አይሰማም ሚለንና ቀስ ብሎ እሷ ሹክ ይላታልና ለካ ያላት ከዚህ በፊት መጠጣታችሁ ታቃላችሁ ወይስ እንዴት ነው ምናምን አላት ከዛ እሷ በፍጹም ተተናናቅ ማለች ከዛ እሷ እንደሞ ተወና ወደኔ አንድ አይነት ጥያቄ ጠየቀኝ ማለት ነው ተጠጣችሁ ታቃላችሁ ምናምን ሲለኝ አልፎ አልፎ እንጠጣለን አልኩኝ ከዛ ሰውየው እንዴት እንደሆነ አላቅም ተናደደብን መሰለኝ እንደዚህ አርጎ ነው ያጋጨንና እግዚአብሔር ከዛ አጋጭቶን በጣም አሞናል ገፋን ማለት ነውና የሆነ ደረጃ ነበር እንደምንም ቆመን በቃ ተሳሳቅን ገርሞናል አልጠበቅንም ያን ነገር ከዛ ስንስቅ አሁንም ተናዶ ምንድነው የሚያስቃችሁ ምናም ብሎ ተከትሎን መጣ ማለት ነውና የሙዚቀኞች መቀመጫ አለ ወደ ውስጥ በቃኛ ሩጠን ገባን ከዛ ሱም ተከትሎን መጣና በሩን እንዴት እንደከፈተው ልነግር አልችልም ከዛ ምን አባሽ ነው የሚያስቅሽ ብሎ ድንጋይ አንስቶ እቴን ይመታታል እውነት ከዛ እኔ ደግሞ ለምን ትመታታለህ ስል እኔንም በጫማ አጥፊ ሲመታኝ መቀመጫ ውስጥ ነው ተወጣው ያጋጣሚ እና እህቴ በጣም ታማ ነበር በሰዓቱ ያን አረሳውም ሁሌም ግን ያስቂኝ ላይሆን ይችላል ነቅ ነው ሁሌ ግን ማስታወሰው ማለት ነው አዎ በጣም ከባድ ነበር እና ነው የሚያስቀው ልንገራችሁ ግን ከዛ ሰውየው ለካ ሸጋው ነበር የሚባል ስሙ ማለት ነው እና ሌላ ጊዜ መጣ ከርቀት ስናየው በቃ ድንብርብራችን ወጥቶ ቶሎ ብለን እኔ ማንንም ገባው ሸጋው አንተ ላይ የሚለውን ማለት ነው እንዳይመታ ሸጋው አንተ ላይ ባንተ ላይ ይደረባለይ ባንተ ላይ ነው ከዛ ሰውየው ሰማና ላጥ ብሎ መጥቶ እንደዚህ ፊት ለፊቴ ቆመ ማለት ነው በቃ እንዴት የተንቀጠቀጥኩ እንደዛ ካሁን አሁን ሊደግም ያልኩኝ መጥቶ 10 ብር አውጥቶ ሸልሞኝ ሄደና ያው ፊስ ፈጠረ ማለት ነውና አረሰው ኮሮና ቫይረስን ለመከላከል መደረግ ያለባቸው ጥንቃቄዎች ዋው አይን መቼም ብዙ ሰው አሁን ያወቀው መጥቷል ብዬ አስባለሁ በኔ በኩል ያው እጅ መታጠብ አለ ከሰው ጋር ከሚያስል ሰው ጋር ቢያንስ 2 እርምጃ ራቅ ብሎ መቆም ሰው የበዛበት ቦታ ላይ አለመገኘት ሳል ወይም ደግሞ ትኩሳት ማስታወቂያ አይነት እንትን ምልክቶች ካሉ ሆስፒታል ሄዶ ወይም ደውሎ ቼክ ማድረግ ያስፈልጋል ግን ከምንም ነገር በላይ ደግሞ ጥንቃቄው እንዳለ ሆኖ ጸሎት በእኔ አስተያየት ጸሎት በጣም ያስፈልጋል እግዚአብሔር ኢትዮጵያ ሀገራችንን ይጠብቅልን ሁላችሁም ራሳችሁን ጠብቁ ማለት ፈልጋለሁ
ደሙ ጊዜውም የጾም ነው። ሁላችንም ከዚህ በሽታ አይደለም ከኢትዮጵያ ካለም ላይ እንኳን እንዲጠፋልን ሁላችንም ጸሎት ማድረግ አለብን በያስባለውና ኢትዮጵያን እግዚአብሔር ይባርካት ይጠብቀን ነው ማለት እንፈልጋው። ሌላ ምን ቀረ? ምትሉት ነገር ካለ እኔም ብቻ ነው የምታሰሩኝ። ያው እንግዲህ ጥያቄዎችን ጨርሻለሁ። በመጀመሪያ ኮለል ታይምስን በጣም ነው ማመስገን እንፈልጋው ይሄን እድል ስለሰጣችሁኝ እግዚአብሔር ያክብርልኝ። በመቀጠል ቅርብ ጊዜ የሚወጣ ስራ አለኝ ፍቅር ነህ ይሰኛል። ስራውን የሰሩልኝ ሰዎች አሬንጅመንት ብሩክ ተቀባ፣ ዜማ ምህረት አብደስታ፣ ግጥም ጸጋዬ ደቦጭ፣ ሚክስ እና ማስተሪንግ ደግሞ አበጋዝ፣ በክሊፑ ደግሞ ፊደል ፕሮዳክሽን አሉ። እና ሌላ ማመስገን ፈልገው ሰው ደግሞ ዘላለም ዮናስ፣ በጣም ቴንክ ዩ ከወንድም በላይ ነህ። በጣም በብዙ ነገር የሚያግዘኝ ሰው ነው። በመቀጠል ሶላላ ፕሮሞሽን ቴንክ ዩ በጣም አመሰግናለሁ። እንዲሁም ደግሞ ጓደኞቼ በጣም የምታበረታቱኝ፣ ብዙ ጊዜ ያው ዱባይ ነው የሰራሁት እና ዱባይ ያላችሁ ጓደኞቼ በጠቅላላ በጣም ነው የማመሰግናችሁ። በመቀጠል የራሴም ዩቲዩብ ቻናል አለኝ እስከዳር በሪሁን ብላችሁ እዚህ ይታያል እና ሰብስክራይብ አድርጉኝ። ለምን ብዙ ስራዎችን ከበር ማሻፕ የሰራሁኝ በዛ በዩቲዩብ ቻናል ላይ ለቃለሁ። ሰው ሰብስክራይብ አድርጉኝ ነው ማለት የምፈልገው። እና በጣም ቴንክ ዩ። እሺ ደርሷችኋል።